بلباتشو متادس تلوتون جينا ينال ما تمسلو تنسي مال تزي لا يتمركز انا بزوك زي بوالاتن فاسيكا يبالا انصومالن ارل كصوم مغب ود فسك مغب ايدلم واناو نغر كموت ود هيوت يمطابت بقى موتن دل نستو يتنسابت ክርስትናችን የጀመረበት ነው። ከአመተ ምህረት በኋላ ርኩሳን መናፍስቶች ስልጣን በመድር ላይ እናቸው። ስልጣኑ ወስዶ ጌታችን በትረ ስልጣኑን ለክርስቲያኖች አስረክቧል። ራሱን ቀጥቅጦታል። እባቡን ግንጡን ቀጥቅጦታል። ያንን ኃይል ከአዳም ላይ ርኩሳን መናፍስቶች ወሰዱበት። በትንሳኤው እንኳን ቤተክርስቲያንን መታከብረው የተሰቀለው ክርስቶስን እንደተሰብከው እንደተነስተዋል ብላ ብቻ አይደለም እንትናገረው ኩራቷ ነው ለሷ። ቀደም እንደማችን እንዳለው የጌታችን የኢየሱስ ክርስቶስ ሞት ለኛ ምንድነው ሰርጋችንን ጭምር ነው። ደስታችን መራራ ተጥቶ ለኛ ከጎኑ የፈሰሰውን ውሃ በለውጥ ለውጦልን ለኛ ይሰጣል ማለት ነው። ትንሳኤን አልቀልድበትም በነገር ላይ በየቀኑ ለሞቱ ነገሮች መቀስቀሻ አጠቀመዋል። በትንሳኤው ተነስተን ዘመርን የምረቱን አመታ መቁጠር ጀመርን። እኔ የሚገርመኝ የሞኝነታቸው ሞኝነት በዘመኑ የነበሩት እሱ አስቀድሞ እንደተናገረ ተነስተዋል ነው የሚለው መጽሐፍ ቅዱስ። እንደሚነሳ የፈሩት ግን ዲንጋዩንና ዛቋጥኙ ያስቀርዋሉ ለማመናቸው ወኝነታቸው ነውና ምናልባት አስተዬ ካለቹ ጋር ምና ኢትዮጵያንም እንደዛ አዳፍኗት ሊሆን ይችላል። ኢትዮጵያ አትነሳም ብለው ሐሰት ነክሶ ሊሆን ይችላል። የወንድማችን ይዘማሪ ዲያቆን አቢል መክበብ ነው ካጤተኛው ድንኳን እና እሱ አሁን መዝሙር የዛሬ 4 አመት 5 አመት ነው የጻፈው አካሌ መሰለ እኔ ያሳለኩት ሰው ማን ማያቅም ብቻዬን ነው ብዙ ዘመን ብዙና ስበድለው ያን ሁሉ እየቻለ ይሄው ጀርባው ላይ ነው ያለው ታሁን በክርስቶስ ጀርባ ላይ እኔ ጀርባዬ ተላጠ ወረድ ጎበጥኩ አሰለቸኝ አላለኝም እና ከፍዬም አልጨረሰው ሁለት አለብኝ በጣም ሱራውት ማይ ላይፍ ፈታዊ ዘማን አምላክን ወደደ በቀኝ ያቆመው ዘንድ ጌታ አንተ ማጸነ ወንበዴ ብሆንም ሽፍታ ወንጀለኛ መምጣትህ እናወቅ ጌታ ሆይ ወደኛ። በጣም ከባድ ምትርብር የዛን ጊዜ ስሜቱ ይገባናል። ከዛ በቃ ሆስፒታል አስገቡኝ ሰርጀሪ። የጌታችን የመድኃኒታችን ክርስቶስ መሞት ለኛ ህይወት ሊሰጠን ነውና የሱ መሞት ለኛ ደስታ ነው ልዩ ነው። ከጨለማው ደሚደነቅ ብርሃን ከኃጢአት ወደ ጽድቅ ከሲኦል ወደ ገነት የገባንበት ስለሆነ ትንሳኤ በጣም ልዩ ነው። የክርስቶስን ትንሳኤ እንትን ለማለት ቢቢሲዎች ምርጥ ቢቢሲ ተመርጠው ምርጥ ሲኤንኤኖች ሰፈር ላይ በጣም ቆንጆ ወሬ የሚያዛምቱ ሰዎችን ተገስተዋል። አልተነሳም ብሎ ናም ገንዘብ ዘይ ፔይድ እኮ ብሔርተኛ ጋር ነው ቢገባል ባጭሩ ኢትዮጵያ ትነሳለች። ልጅ በጣም ታስቸግራለች ታለቅስብኛል። ካጠኛው ድንኳን ስከፍትላት ልጅ ጸጥ ብላ ትሰማለችና እንደው ምናምን ብላ ስትደሰታዩዋትና በጣም ደስ አለ። ጌታ ኢየሱስ ክርስቶስ ሞቶ ቢቀር ኖሮ ዛሬኛ ክርስቲያኖችም አንሆን ክርስትናንም አናከብርም ነበር ትንሳኤንም አናከብርም ነበር። አማን በአማን አማን በአማን ተርስአ ምን ሞታን ተርስአ ምን ሞታን ተርስአ ምን ሞታን ተርስአ ምን ሞታን